የኔ ነፍስ ከሌላው ነፍስ ይበልጣል እንዴ? ሌላው ቆ ነፍሱን እዛይ ያሳጣል። እንደውም መዋጋት ካለብኝ እኔ መዋጋት አለብኝ። ኢትዮጵያ ኢትዮጵያ ላይ ደራደራል ብለህ አታስብ። ኢትዮጵያን የመታደግ እንቅስቃሴን አስመልክቶ የኢትዮጵያ መሪዎች ከክቡር ጠቅላይ ሚኒስትራችን ጀምሮ በግንባር ይገኛሉ። መላው የወገን ጦር የክተት ዘመቻው ከታወጀበት ጊዜ ጀምሮ እንቅስቃሴ ሲያደርግ ቆይቷል። ጠቅላይ ሚኒስትራችን ትላንት በቀደም ሰኞ ዕለት ካወጁበት ቀን ጀምሮ የወገን ጦር በከፍተኛ ደረጃ በዛሬው ዕለት ወደ ከፍተኛ የማጥቃት እርምጃ ውስጥ ገብቷል። መንግስት ከፍተኛ የሆነ የቅድ ያመራር ጥበብና የቴክኖሎጂ አቅምን በመጠቀም የሰባዊና ቁሳዊ ክሳራን በሚቀንስ መልኩ ጦርነቱን ያካሄደ ይገኛል። ባንጻሩ የጠላት ኃይል ህዝቡን በከፍተኛ ደረጃ የሚማግድ ጫና ስትራቴጂ ተከትሏል። ባለፉት 2 ቀናት በባቲ ግንባር በተደረገው ልዩ ኦፕሬሽን 6 የአርሚና የኮር ከፍተኛ አመራሮች ተደምስሷል። እነዚህ አመራሮች በፌደራል መንግስት በሀገር ክህደት ወንጀል ሲፈለጉ የነበሩ ካዲ ጀነራሎችና ኮሎኔሎች ናቸው። በተጨማሪም በከሚሴ ግንባር በዛሬው ዕለት በተለያዩ ቦታዎች በተደረጉ ልዩ ኦፕሬሽን የጠላትን ግንባር ጦር ሲመሩ የነበሩ አሁንም 6 ካዲ ከፍተኛ የጠላት ጦር አመራሮች ከነጠባቂዎቻቸው ተደምስሷል። በዛሬው ዕለት በባቲ ግንባር በተደረገው ከፍተኛ የማጥቃት እርምጃ ቀደም ሲል ከነበሩ ጥቃቶች ተርፎ ለዳግም ማጥቃት ተዘጋጅቶ የነበረው የጠላት ኃይል የተደመሰሰ ሲሆን እግሬ አውጭኝ ብሎ ወደ ኋላ እየፈረጠጠ ያለውን ጠላት እግር በእግር የወገን ኃይል እየተከተለ ያጸዳው ይገኛል። በሌሎችም ግንባሮች የወገን ጦር በሰነዘረው ከፍተኛ ማጥቃት ጠላት በከፍተኛ ደረጃ እየተመታ ይገኛል። በዚህው አጋጣሚ የወገንን ክንድ መቋቋም አቅቶት በተናጠልና በቡድን እየሸሸ የሚገኘውን የጠላት ኃይል ዘረፋ እንዳይፈጽምና ንብረት እንዳይወድም ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ መንግስት ጥብቅ ጥሪ ያስተላልፋል። እንዲሁም እየሸሸ ያለው ጠላት እጁን እንዲሰጥ የማይሰጥ ከሆነም ህብረተሰቡ ተደራጅቶ አስፈላጊውን እርምጃ እንዲወስድ መንግስት ያስገነዝባል። ጥሪ ያቀርባል። አመሰግናለሁ። የኔ ነፍስ ከሌላው ነፍስ ይበልጣል እንዴ? ሌላው እኮ ነፍሱን እዛይ ያሳጣል። እንደውም መዋጋት ካለብኝ እኔ መዋጋት አለብኝ። ኢትዮጵያ ላይ ደራደራል ብለህ አታስብ። ኢትዮጵያ ላይ የሚደራደር እንትኑ ሞራሉ አይደለም፣ ምንም ሊኖረኝ አይገባም። ከዛ ባለፈ ደግሞ የሚደረገው ሁሉ በየቦታው በድርጅትም በለው በምንም በለው በቃ መደረግ አለበት። ክብር ጠቅላይ ሚኒስትራችን ተላለፉትን መልእክት ሁላችንም ሰምተናል፣ እኔም ተገንዝቤያለሁ። በቃ መሆንም ያለበት ከአንድ መሪ የምንጠብቀው ይሄ ነው። እኛ ደግሞ ተመሪዎች እሳቸውን መከተል ነው። ስንከተላቸው ደግሞ እሳቸው ባሰማሩን ሁሉ ከግንባር ጀምሮ እስከ ኋላ ደጀን ሆኖ እስከ ማዘጋጀት ድረስ የግድላል። የኢትዮጵያ ሕዝብ ሆይ ይህንን ወቅት ተገንዝበክ የመጣ ጥሪ አለ። ይህ ጥሪ ደግሞ የክብር ጠቅላይ ሚኒስትራችን ጥሪ ብቻ አይደለም፣ ሀገሪቷ የምትጠራው ጥሪ ነው። ይህ ህልውና ጉዳይ ነው። ምዕራባውያኖች ስራዬ ብለው ጠዋት ማታ በጣም አንቱ የተባሉ ትልልቅ የተባሉት ሚዲያዎች በኢትዮጵያ ላይ ዘምተው አንቱ የተባሉ ትልልቅ የሆኑ የምዕራባውያን ዲፕሎማቶች ዋሬቨር ስራዬ ብለው ኢትዮጵያ ላይ የተነሱ ትላንትና ለጀመርነው የአባይ ግድብ ትላንትና ለተንቀሳቀስነው ራስን ይመቻል በቃ አልተመቻቸው።
ምክንያቱም እኛ ራሳችንን ከቻለ እኛ ግድባችንን ከገደብን እነሱ ምን ይሆናሉ? በቃ እንደፈለጋቸው የሚጮቱትበት ሀገር ሊያጡ ነው ማለት ነው። ስንት ሀገሮች ጠፉ አይናችን ይያየ። እኔ ኢትዮጵያ ወገኖች ልንገራችሁ ሶሪያ የምትባል ታላቅ ሀገር ከመፍረሷ በፊት እኔ እዛ ነበርኩ እና አሌፖ የምትባል አካባቢ አጋጣሚ ሆኖ በቃ የእንትን እኮ የቱሪስት መናኸሪያ የነበረች ሶሪያ እኮ ጠፍታለች። ሊቢያ እኮ ጠፍታለች። ሊቢያ የምትባል እኮ ሀገር አይደለም ዛሬ እንደዚህ የወንበዴዎች መፈንጫ ይቀርና የመንን አፍጋኒስታን እና ኢራቅ የት ነው ያሉት? ስለዚህ ፕሊስ ባካችሁን ምንለው በኔ በኩል በግንባርም በለው በደጀንም በለው የተጠራኑ ጥሪ ዛሬ አይደለም በፊትም ተጠርተናል አሁን ደግሞ ፕራክቲካል ተጠርተናል። እኔ ማረጋግጥልን ማረጋግጠው ለኢትዮጵያ ህዝብ ወገኖች ማረጋግጠው ኢትዮጵያ ታሸንፋለች። ኢትዮጵያን ብለን ተሸንፈና አልናውቅም ምንም አይጠረጠርም። ደሞ ለኔ ስትመጣ እኔ ሁሉ የማሸነፍ ስሜት ስፕሪቱ ያለው እኔ ጋር ስለዚህ ከመንግስቴም በላይ ሁላችንም እጅ ለጅ ምን ያዝበት ሰዓት ነው። ሁሉም በየተሰማራበት ግንባር የሚሄደው ግንባር ደጀን የሚሆነው ደጀን ምግብ የሚያቀርበው ምግብ ማቅረብ ኢንዱስትሪ ላይ የሚሰራው በኢንዱስትሪ መሳተፍ በየሴክተሩ ያለው ከልጅ ስታዋቂ ከሴት ማነው ሴት ወንድ ሳይል ሁላችንም ባለን ኮንትሪቢዩት ማድረግ ነው። እስካሁን ድረስ ከሰራኑ እጥፍ መስራት መቻል አለብን። ይጦርነትን በጦርነት ጊዜ ብዙ ድመቶች አሉ። አሁን سنሰራ ለወደመው ለሚለማው ነው መስራት ያለብን። የወደመው ብዙ ነው እንደገና ለማልማት ደግሞ ምን ጣጣራው ሌላ ነው እጥፍን እንስራ ማለት ለዚህ ነው። ሁላችንም መልሳችን በዚህ ነው መሆን ያለበት። ይህ ጭለማ ይገፈፋል ይነጋል የዛ ጊዜ ታሪክ ሆኖ ለልጆቻችሁ በአንድ ወቅት እንደዚህ ሆኜ ኢትዮጵያን ብለዋችሁ ለልጆቻችሁ የምትነግሩት ታሪክ እንደሚኖራችሁ አትጠራጠሩ ለማለት ነው። የዛሬው እንግዲህ የመንግስት መግለጫ ይሄንን ይመስላል። እነዚህ 12 ጄነራሎችና መኮንኖች እስካሁን ድረስ የተረጋገጠ ስም አልወጣም። ነገር ግን የቀድሞ የመከላከያ ሰራዊት እንደነበሩ ተነግሯል። ስለዚህ መገመት ይቻላል ብዙ ዜ በጦርነቱን እየመሩ ያሉ ተላልቅ ጄነራሎችና መኮንኖች እንደሆኑ መገመት ይቻላል። ለም ብትሉ አብዛኞቹ የተደመሰሱት በዚህ በባቲ መስመር ነው። የባቲው መስመር ደግሞ ሚሊየን ለመቆጣጠር ከፍተኛ ጥረት ሲያደርጉ ነበር ያለ የሌላ ኃይላቸውን ይዘው ማለት ነው። ስለዚህ በሚሊየን በኩል የተሰማሩት ጄነራሎች ብዙ ዕውቀት ጥበብ ያላቸው እንደሆነ ይገመታል። ስለዚህ ትላልቅ የህዋት ጄነራሎች እንደሆነ ይገመታል። መንግስት አጣርቶ ስማቸውን እንግዲህ በቅርቡ የሚገልጽ ይሆናል። የተለያዩ ነገሮች እየተባለ ነው። ለምሳሌ ጄነራል አብርሃ ወይ ደሞ ድንኩል ትልቅ ጄነራል ነው እጅ እንደሰጠ የተነገረ ይገኛል። አንዳንዶች ደግሞ አብሮ ነው ከ12ቱ ጋር የተደመሰሰው የሚሉ አሉ። የተጣራ ነገር የለም። ለማንኛውም የትልቅ ድል ነው። ከተሞች ተመልሰው በመንግስት ዝር ስር እየተያዙ ይገኛሉ። በጣም መልካም ዜና ነው። እንደሰማችሁትም የኃይሌ ገብረስላሴም ቃለ መጠይቅ እንግዲህ ሀገር ከሌለች እኛ የለንም ስለዚህ ሁላችንም ባያቀማችንን ማድረግ እንዳለብን ነው ያሳሰበን። በጣም ደስ ይላል እነዚህ ተዋቂ ሰዎች ወጥተው ቃላቸውን ሲሰጡ። እንግዲህ የዛሬው የጦሩሎ ይሄንን ይመስላል። ስቲን ዌይበት ሙሉ መረጃ ደግሞ ስማቸው ዝርዝር ሲደርስን ይዘን የምንቀርብ ይሆናል። አዲስ አውቶሽ ነን። ኢትዮጵያችንን ሰላም ፍቅር ያድርግልን። ሀገራችን ኢትዮጵያ ለዘላለም ትኑርልን።